አሁን የምናየው ታስኮችን ሊንክ ማድረግ ወይንም ማያያዝ ይሆናል። ታስኮች የሚያያዙት ሊንክ የሚደረጉት ለምንድነው? አንድ ታስክ ቅድም ስናወራው እንደነበረው ከሌላኛው ታስክ ጋር ጥገኛ ከሆኑ ዲፔንደንት ከሆኑ ማለትም አንድ ስራ የአንዱን ስራ መጠናቀቅ የሚጠብቅ ከሆነ አሊያም አጀማመራቸው እኩል መነሳት ካለባቸው አንዱ ካንዱ በሁለት ቀን ዘግይቶ መነሳት ካለበት የስራ አይነቶች የተለያየ ጥገኝነት ይኖራቸዋል፣ የተለያየ አይነት ዲፔንደንሲ ይኖራቸዋል። በዛ አይነት ዲፔንደንሲ መሰረት እናያይዛቸዋለን። የምናያይዘው ደግሞ በአንድ ሜጀር ታስክ ስር ያሉትን ሰብ ታስኮች ብቻ ሳይሆኑ በአንድ ሜጀር ታስክ እና በሌላኛው ሜጀር ታስክ ስር ያሉትን ሰብ ታስኮችንም ማያያዝ እንችላለን። ዲፔንደንት ከሆኑ ችግር የለውም ማያያዝ እንችላለን። አሁን እንዴት ሊንክ እንደምንፈጥር ወይንም እንዴት እንደምናያይዝ የመጀመሪያውን እናያለን። ለምሳሌ አርኪቴክቸራል ዲዛይን እና ኤሌክትሮሜካኒካል ዲዛይን ዲፔንደንት ታስኮች ናቸው፣ ዲፔንደንት ሰብ ታስኮች ናቸው እንበል። ስለዚህ ምን እናደርጋለን? መጀመሪያ አርኪቴክቸራል ዲዛይን የሚለው ጋር እዚህ ጋር መተን ክሊክ እናደርጋለን። ከዛ በኋላ ኮንትሮል በተን በኪቦርዳችን ላይ ኮንትሮል በተንን ይዘን ኤሌክትሮሜካኒካል የሚለውን ክሊክ እናደርጋለን። አሁን ሁለቱ ተመረጡልን ማለት ነው፣ ሁለቱ ታስኮች። ከዛ ሊንክ ለማድረግ ወዴት እንሄዳለን? እዚች ጋር እንሄድና ሊንክ ታስክ እናደርጋለን። ሊንክ ታስክ ሲላል እዚህ ጋር እንደሚታየው አሁን ሁለቱ ሊንክ ተደረጉ። የቱ ጋር ማየት እንችላለን? እዚህ ጋር ባር ላይ ባር ቪው ላይ ሁለቱ ታስኮች ሊንክ ተደርገዋል፣ እዚህ ጋር ይታያል። ሌላም የሊንክ ማድረጊያ ሜተድ አለ። እቺን እዚህ ጋር ባናገኛት በሆነ ምክንያት ባናገኛት እዚህ ጋር መተን ኤዲት ውስጥ እንገባለን፣ ክሊክ እናደርገዋለን። ከዛ ሊንክ ታስክስ እምትል ተመሳሳይ ከዚህኛው ጋር ተመሳሳይ የሆነች አንድ አይነት ስራ የምትሰራ አለች፣ እሷን ክሊክ ማድረግ ነው። አለበለዚያም ደግሞ እዚህ በቀኝ እንደምናየው ኮንትሮል በተን እና በተመሳሳይ F2 በተንን ኪቦርዳችን ላይ ይዘን በሾርት ከት ሊንክ ማድረግ እንችላለን፣ ሁለቱን ታስኮች ከመረጥን በኋላ ማለት ነው። እስቲ መጀመሪያ ሁለቱን ታስኮች አንሊንክ እናርጋቸውና አንሊንክ ማድረጊያም እዚሁ ጋር አለች። አንሊንክ እናርጋቸውና በመጀመሪያ በኤዲት ባለችው ውስጥ እንሂድ። ኤዲት ከዛ ሊንክ ታስክስ ቀጣ ሁለቱ ተገናኙ ማለት ነው። አሁንም አንሊንክ እናርገው። አሁን ደግሞ በኪቦርዱ ላይ ባለው ኮንትሮል እና F2 አንድ ላይ ብንይዝ ሊንክ ሲደረጉ በቀኝ በኩል ይታያል። ይሄ አንዱ ሊንክ የማድረጊያ ወይንም ሊንክ የመፍጠሪያ ዘዴ ነው። ሌላም አንድ መንገድ አለ ሊንኮች የመፍጠሪያ መንገድ። አሁን ወደ አንሊንክ እናርገውና እዚህ ጋር ሊንክ የምናደርገው ሁለት ታስኮችን በመምረጥ ሳይሆን መጀመሪያ አንድ ታስክን ራይት ክሊክ እናደርግበታለን። እንመርጥና ራይት ክሊክ እናደርጋለን። ከዛ ታስክ ኢንፎርሜሽን እምትለዋን እንነካለን። ይሄ ይመጣል። ሌላም እቺን የማምጫ መንገድ አለ። እቺን ክሊክ ካደረግን በኋላ አንዴ ከመረጥነው በኋላ ያንን ታስክ ኢንፎርሜሽን እምትለዋ እዚህ ጋር አለች። ራይት ክሊክ አድርገን ያመጣናት በተን እዚህ ጋር አለች። የቅድሙ ሰንጠረዥ ወይንም ቴብል መጣልን። ከዛ ኖርማሊ ባይ ዲፎልት ጀነራል የሚል ይመጣል። ይሄ ነው የሚመጣው። እነዚህ ነገሮች በኋላ የምናያቸው ይሆናል። ግን ስለ ሊንክ ስለሆነ የምናወራው ፕሪዲሰሰር አምንለውን ፕሪዲሰሰር ማለት ቀድሞ የሚመጡት ከዚህ ታስክ ቀድሞ የሚመጡት እንደማለት ነው። ከዛ ታስክ ኔም በሚለው ጋር ክሊክ አድርገን እዚች ጋር ወደታች በመታመለከተው ቀስት ስነካ ያስገባናቸው ታስኮች በሙሉ በዝርዝር ይመጡልናል።
ሳኒታሪ ስትራክቸራል አርኪቴክቸራል ቢዮኪው አሁን ቅድም እንዳደረግነው ማንን ነው የምንመርጠው አርኪቴክቸራልን አርኪቴክቸራል ጋር ስለሆነ ሊንክ ማድረግ የምንፈልገው አርኪቴክቸራልን እንምረጥ አሁን ይሄ አርኪቴክቸራል ሊንክ ሊደረግልን ነው ለየት ያለ ነገር እዚህ ጋር ግን የምናየው ምንድነው ሊንክ አደራረግ የተለያዩ አይነት ሊንክ አደራረጎች አሉ እዚህ ጋር እንደምናየው ፊኒሽ ቱ ስታርት እዚህ ስታርት ቱ ስታርት ፊኒሽ ቱ ፊኒሽ ስታርት ቱ ፊኒሽ የሚሉ አይነት አንዱን እንምረጥና እኔ ፊኒሽ ቱ ስታርት ባይ ዲፎልት ያለው ይሄ ነው ማለትም ቅድም የሰራነው ፊኒሽ ቱ ስታርት ነው ይሄን እንምረጥና እኔ ይሄው ሊንክ ተደረጉ ፊኒሽ ቱ ስታርት ሊንክ ተደረጉ ይሄ ምን ማለት ነው ፊኒሽ ይሄ ስራ አልቆ ቀጥሎ ያለው የዚህ ፊኒሽ ከዚህኛው ስታርት ወይንም የዚህኛው መጨረሻ ከዚህኛው መጀመሪያ ጋር ሊንክ ተደርጓል ማለት ነው ተመልሰን ሄደን እዛው ራይት ክሊክ እናርግና ታስክ ኢንፎርሜሽኑን ማስተካከል እንችላለን ስታርት ቱ ፊኒሽ ደሞኒ ፊኒሽ ቱ ስታርት አይተናል እስቲ ስታርት ቱ ፊኒሽ ደሞኒ ኦኬ እንበለው ኦኬ እንበለው ምን አደረገ የዚህን መጀመሪያ ከዚህኛው መጨረሻ ጋር አገናኘው ስታርት ቱ ፊኒሽ ማለት ከዚህኛው መጀመሪያ የዚህኛው ይሄን የዚህ መጀመሪያ ከዚህ መጨረሻ ጋር ሌሎችንም እንያቸው ታስክ ኢንፎርሜሽን ጋር ሄደን ፊኒሽ ቱ ፊኒሽ ይሄ ደግሞ ፊኒሽ ቱ ፊኒሽ ማለት የዚህ ታስክ መጨረሻ የመጨረሻ ቀኑ ከዚህ ታስክ መጨረሻ ቀን ጋር መገናኘት አለበት ማለት ነው ይሄ እንግዲህ የታስኮችን ሊንክ የማድረጊያ ዘዴዎች ናቸው